ሰላም ሰላም እንዴት ናችሁ? ሁሉ መልካም ነው ወይ? አዲስ ለሆናችሁ ስሜ ቲጂ ይባላል። ዛሬ ይዤ የመጣሁት የሱፍ ፍትፍት አሰራር ነው። የተጠቀምኳቸውን ግብአቶች በዲስክሪፕሽን ቦክሱ ላይ ያገኙታል። አሁን ወደ አሰራሩ እንሂድ። የተጠቀምኳቸው ግብአቶች ሱፍ፣ 4 አይነት ቤል ፔፐር፣ ቲማንቲም፣ ነጭ ሽንኩርት፣ ጨው እና ውሃ መቀቀያ ናቸው። በመጀመሪያ ብረት ድስት ጥደን ውሃ እንጨምርበታለን። ለሱፍ መቀቀያ የጣርነው ውሃ እስኪፈላ ድረስ ሱፋችንን ቆሻሻ ካለው እንለቅመዋለን። ከለቀምን በኋላ በውሃ እናጥበዋለን። አጥበነው ንጹህ ከሆነ በኋላ በፈላ ውሃ ውስጥ እንጨምረዋለን። ትንሽ ከተንተከተከ በኋላ የተላጠ ነጭ ሽንኩርት እንጨምርበታለን። ሱፉ እስኪበስል ድረስ ቃሪያዎቹን፣ ሽንኩርቱን፣ ቲማንቲሙን እንከታተፋቸዋለን። ቲማንቲም ውስጥ ያለውን ፍሬ እናወጣዋለን። አሁን ሱፋችን በስሏል። ያው ሱፉ መብሰሉን የምናውቀው ሱፉ ይጠቁራል፣ ከለሩን ይቀይራል። ለ20 ደቂቃ ቀቅየዋለሁ። የበሰለውን ሱፍ በጁስ መፍጫ ውስጥ ጨምረን ትንሽ ውሃ በመጨመር አድቅቀን እንፈጨዋለን። ከፈጨነው በኋላ ይኸው እንደምታዩት ወተት ይመስላል። በጣም ደቋል። ባዘጋጀነው ዕቃ ላይ እንገለብጠዋለን። ሱፋችን እስኪያልቅ ድረስ አሁንም ደግመን እንፈጨዋለን። ሱፉ እንዲወፍርልን ከፈለግን ውሃውን እናሳንሰዋለን። ማቅጠን ደግሞ ከፈለግን ውሃውን ጨምረን ማቅጠን ይቻላል። ሱፉን ፈጭተን ከጨረስን በኋላ እናጠለዋለን። ሱፉን አጥለን ከጨረስን በኋላ ከቲማንቲም ጋራ እንፈጨዋለን። አሁንም ከፈጨን በኋላ በድጋሚ እናጠለዋለን።
አጥለን በጎርጓዳ ሳህን ውስጥ ከጨመርነው በኋላ ሎሚ እንጨምቅበታለን። በመቀጠል ጨውና የከታተፍናቸውን ግባቶች በአጠቃላይ እንጨምራቸዋለን። በመጨረሻም ያዘጋጀነውን እንጀራ በትልቁ ቆረስ እያደረግን እንጨምርና እንፈተፍተዋለን። እናንተ ከፈለጋችሁ ሚጥሚጣ መጨመር ይቻላል ሱፉ ላይ። እኔ ሚጥሚጣ ስላልፈለኩኝ ነው። የሚጠጣ ሱፍ ደግሞ ለብቻው ፍሪጅ ውስጥ የቀዘቀዘ ይሄው ከጎኑ አቅርበናል። ይሄው ሱፉ እንደምታዩት ከነመጠጡ በጣም ልዩ ነው፣ ቆንጆ ነው። ሱፉ በጣም ይጣፍጣል፣ ትወዱታላችሁ ብዬ አስባለሁ። ይሄን ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረግ አትርሱ። ቪዲዮ ይዤ ስመጣ በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። ስላያችሁልኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ባይ